السلام عليكم ورحمة الله وبركاته. سلام ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ትናንሽ ፒዛዎች በቀላሉ የምንሰራው በፍጥነት ሰርተን ምንም እጃችንም ሊጥ ሳይነካ ሳንዳምጥ በቀላሉ የምንሰራውን አይነት የፒዛ አይነት ነው ይዤ የመጣሁት። ወደ ስራው ስንገባ ሁለት የውሃ ብርጭቆ ሞቅ ያለ ውሃ ተጠቅሜ ያለሁኝ፣ አንድ የሾርባ ማንኪያ ደግሞ እርሾ፣ በመቀጠል ደግሞ ሱካር በሻይ ማንኪያ ሁለት ተጠቅሜ ያለሁኝ፣ ጨው ደግሞ ግማሽ የሻይ ማንኪያ፣ ኒዶ ደግሞ ኒዶ ወተት ማንኛውም ደረቅ ወተት ማለት ነው ሁለት የሾርባ ማንኪያ፣ ዘይትም እንዲሁ ሁለት የሾርባ ማንኪያ። ወተቱን በኖርማን ወተት መቀየር ይቻላል። አንድ ብርጭቆ ውሃ አንድ ብርጭቆ ወተት በማድረግ በመቀጠል ዱቄት ነው የማደርገው። ዱቄት ሁለት የውሃ ብርጭቆ ተጠቅሜ ያለሁኝ። እያየን እንጨምራለን፣ መቅጠኑን እያየን እንጨምራለን። ጦስኝ ደግሞ አንድ የሻይ ማንኪያ እንደዚህ ባያችሁት መልኩ አሸት አሸት አድርጌ በእጄ በተን አድርጌበታለሁኝ። ይህን እንግዲህ እየበጠበጥኩኝ ሊጡን ደግሞ መቅጠኑን መወፈሩን እያየን ዱቄት እንጨምራለን። አሁን ደግሞ ሊጡ ትንሽ ቀጠን ስላለ ግማሽ የውሃ ብርጭቆ ተጨምር ያለሁኝ። እያየን በደረጃ በደረጃ እያየን እጃችን ላይ መወፈሩን እስኪያስታውቀን ድረስ እንጨምራለን። አሁንም ቀጠን ብሏል፣ መልሰን ግማሽ ጨምር ያለሁኝ። አጠቃላይ ሁለት የውሃ ብርጭቆ ውሃ ላይ ሞቅ ያለ ውሃ ላይ ሶስት የውሃ ብርጭቆ ዱቄት ተጠቅሜ ያለሁኝ። ዱቄት እንግዲህ አንዳንድ ዱቄት ውሃ ያነሳል ቶሎ፣ አንዳንዱ ደግሞ ቶሎ ውሃማ ያነሳ አለ። እጃችን ላይ ውፍረቱን አይተን የዚህ ያህል ደረጃ ሲሆን ዱቄቱን እናቆማለን። በዚህ መልኩ እንግዲህ አዘጋጅተን ልጡን ከጨረስን በኋላ ከ15 እስከ 20 ደቂቃም ያህል ላስኪት ሸፍነን እናቆየዋለን። በመቀጠል ደግሞ ቲማቲም አንድ አራት ቲማቲም መካከለኛ የሆነ እንዲቀቀል አድርጌ ያለሁኝ። ከዛ መጥበሻ ላይ ሁለት የሾርባ ማንኪያ ዘይት አድርጌ ያለው። ከዛ ነጭ ሽንኩርት ግማሽ የሾርባ ማንኪያ አነስ ያለ፣ እንዲህ በምታዩት መልኩ ትንሽ ነጭ ሽንኩርቱን ጠበስ ካረኩት በኋላ አዝሜሮን እና ጦስኝ ነው የማደርገው፣ የጥብስ ቅጠል ማለት ነው። አዝሜሮን ደርቆ የተፈጨ ቅጠል ማለት ነው። እሱን እንግዲህ እንደዚህ ትንሽ የተወሰነ ጠበስ ካረኩት በኋላ ቲማቲም፣ ቅድም ያገነፈልኩትን ቲማቲም እጨምረዋለሁኝ። በዚህ መልኩ ከትፌዋለሁኝ። አሁን ደግሞ ሳልሳ ነው የምጨምረው። ሳልሳ ሁለት የሾርባ ማንኪያ ሳልሳ ጨምሬያለሁ። ይህ ሳልሳ ቤት ውስጥ የተዘጋጀና ከዚህ በፊት ቪዲዮን ለቅቅ ያለሁኝ ያላያችሁትና ማየት የምትፈልጉ ሊንኩን ኮሜንት መጀመሪያ ላይ አስቀምጥላችኋለሁኝ። በመቀጠል ደግሞ ትንሽዬ ጨው ጨምር ያለሁኝ። ከዛም ሱካር አድርግ ያለሁኝ። ሱካር አንድ የሾርባ ማንኪያ ጨምር ያለሁኝ። በመቀጠል ደግሞ መጨረሻ ላይ የጨመርኩት ቆንዶ በርበሬ ግማሽ የሻይ ማንኪያ ነው። እሱ እንግዲህ አንድ ላይ እንደዚህ ትንሽ እንዲቁላላ ከደን አድርገን እንተወዋለን። ይህን ይመስላል እንግዲህ የተወሰነ ከተንተከተከ በኋላ ይህን ይመስላል። በቂ ነው፣ የተወሰነ ተጠብሷል፣ ይበቃዋል። እናወርደውና ወደ ቀጣይ ስራ እንገባለን። ሊጡም እንግዲህ እንደምትመለከቱት በደንብ ኩፍ ብሏል። ይህን ያህልም ኩፍ እስከሚል ድረስ መጠበቅ የለብንም። የእኔ ትንሽ ኩፍ ብሏል። እናንተ ግን የተወሰነ ኩፍ ካለ በኋላ ቶሎ መጀመር ትችላላችሁ። ይህን አይነት ላስቲክ ካለ የክሬም ማውጫ የበለጠ ያቀለዋል። ይሄ ከሌለ ደግሞ በጭልፋም ተለቅ ባለ ማንኪያም መጠቀም ይቻላል። እንግዲህ እንዲህ ካስተካከልኩኝ በኋላ ጫፋን ቆርጬ ወደ መጋገሪያው ነው የምንሄደው። ከላይ የሚሆነኝን እነዚህን አዘጋጅቻለሁኝ። ሆትዶግ፣ የወይራ ዘይት ፍሬና ቺዝ አዘጋጅቻለሁኝ። እንግዲህ መጥበሻዬ ላይ ትንሽ ዘይት አድርጌያለሁኝ። በመቀጠል እንግዲህ ጫፉን እንደዚህ ቆርጬ በዚህ እንደዚህ እያስተካከልኩኝ አደርገዋለሁኝ። ውፍረቱን በጣም ስለማንፈልገው እኛ በጣም ሲወፍር ብዙም አያስደስትም። ስለዚህ በማንኪያ ላይ ትንሽ ውሃ እያደረገን
እንደዚህ እናስተካክለዋለን። ትንሽ ቀጠን እንዲል ስለምፈልግ እንደዚህ እናስተካክለዋለን። የግዴታ ይሄ ክሬም ማውጫው ላስቲኩ መኖር የለበትም። እንደዚህ በማንኪያ ራሱ በጭልፋም ጠብ ጠብ አድርገን መጥበሻችን ላይ ማስተካከል እንችላለን። በጣም ቀላልና ቆንጆ ነው። ለአሰራርም ፈጣን ነው። እንዲሁም ደግሞ በተለይ ለረመዳን ራሱ ፈጥር እንደዚህ ተሰርቶ ቢፈጠር ሁሌ የተጠበሱ ነገሮችን ከመጠቀም ይሄ የበለጠ አማራጭ ይሆናል። ዘይቱም መወደዱ አንድ እያለ ለጤናችንም ደግሞ ሁሌ የተጠበሱ ነገሮችን ከመጠቀም እንደዚህ አይነት አማራጮችን መጠቀሙ የበለጠ ቆንጆ ነው። ላለሁኝ እንግዲህ ገልብጨዋለሁኝ። ትንሽ ከበሰለ በኋላ መገልበጥ አለብን። ገልብጬው የሰራሁትን ቁሌት ነው እያደረግኩ ያለሁት። በዚህ መልኩ እንደዚህ ካደረግኩ በኋላ ከላይ ደግሞ እንትን ያዘጋጀኋቸውን እንዲህ ባያችሁት መልኩ አደርጋለሁኝ። በሆዶጉ ፋንታ ደቃቅ ስጋም አመሳ አመሳ አድርገን መጠቀም እንችላለን። አትክልትን መጠቀም እንችላለን። አለበለዛ ሰርዲንም ራሱ ከላይ መጠቀም እንችላለን። ሁሉም በጣም ቆንጆ ነው። በሁሉም መልኩ ብትሰሩት ቆንጆ ነው። እኔ አጋጣሚ ይሄ ስላለኝ በዚህ እየተጠቀምኩ ነው። እናንተ በሚመቻችሁና ቤት ውስጥ ባለው ነገር መስራት እንችላለን። የግድ ይሄ መሆን የለበትም። ባለን ነገር በአትክልት ካሮት ራሱ ፍቅፍቅ አድርገን ከቁሌቱ ጋር ጠበስ ጠበስ አድርገን መጠቀም እንችላለን። በጣም በካሮት ራሱ ይጣፍጣል። ቆንጆ ነው። ካሮትና ስልሱን አድርገን ከዛ ቺዝና ወይራ ዘይት ፍሬ አድርገን ብንጠቀም በጣም ቆንጆ ነው። እንግዲህ እንደምትመለከቱት በዚህ መልኩ ወጥቷል። ስሩም ቆንጆ ሆኖ በስሏል። እንዲህ እያደረግን እንዲህ አንዴ መጥበሻው ላይ ዘይት ካደረግኩ በኋላ አላደርግም። በሶፍት እየጠረኩኝ ቀጣዩን ነው የማደርገው። የእናንተ መጥበሻ የሚይዝ አይነት ከሆነ ትንሽ ዘይት እያደረጋችሁ መጠቀም ትችላላችሁ። እኔ ይሄ ፒዛ መጋገሪያው ለብዙ ነገር ይጠቅመኛል። ለእንትን እጠቀመዋለሁ፣ ለፈጢራ ራሱ በጣም እጠቀመዋለሁ ይህን መጋገሪያ። እና ምቹ ነው፣ ብዙም ዘይት አይፈልግም፣ ደህና ነው። አለበለዚያ ደግሞ ትናንሽ መጥበሻዎች ደግሞ ላይም መጠቀም ይቻላል። ኖርማል መጥበሻ ላይም እንደዚህ መስራት ይቻላል። በጣም ቀላል ነው ይህ አሰራር። ሞክሩት፣ ትወዱታላችሁ። ላለሁም ቪዲዮውን እስከ መጨረሻው እንድትከታተሉ እየጋበዝኳችሁ ላይክ ማድረጋችሁን አትርሱ። ላይክ ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። ላይክ ሼር ማድረጋችሁን አትርሱ። በተመሳሳይ እንግዲህ ሁሉንም በዚህ መልኩ ሰርተን እንጨርሳለን። እንግዲህ ተመልካቾቼ ሁሉንም ሰርቼ ጨርሻለሁኝ። በጣም ቆንጆ እንደምትመለከቱት በጣም ቆንጆ ሆኖ ወጥቷል። በእውነት ልጆች ራሱ በጣም ነው የሚወዱት፣ በጣም በጣም ይወዱታል። ጣዕሙ በጣም ልዩ ነው። ሰርታችሁ ሞክሩ ትላለሁኝ። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ። እንዲሁም ኮሜንታችሁን አስቀምጡልኝ። በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።